ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦችና ተከታታዮች፣ ይህ ንባብና ህይወት ነው። አላይ ድሪባ ነኝ። በዛሬው ቪዲዮ ከታዋቂው ኢትዮጵያዊ ገጣሚ ሎሬት ጸጋዬ ገብረ መድኅን እሳት ወይ አበባ የግጥም መድብል ላይ እሳት ወይ አበባ የተሰኘውን ግጥም ይዤላችሁ ቀርቤያለሁ። መልካም ቆይታ እመኝላችኋለሁ። እነሆ በቀጥታ ወደ ግጥሙ። እሳት ወይ አበባ እና እንደኔና እንዳንቺው የውበት አይኑን የታወረ እግረ ሊናው የከረረ ባሕረ ሐሳቡን ያልታደለ የውበት አይኑ የሰለለ ሰማይ ጨለማ ነው እንጂ አበባ እኮ አይደለም አለ ያልታደለ ሌት ከዋክብቱ እንደ ጸደይ አጥለቅልቆን በቀይ አደይ ሰማዩ ስጋጃ ጥጥቆ ተሽለምልሞ አንጸባርቆ ፈክቶ አሸብርቆ ደምቆ በአዝመራ በአጥቢያ አጸድ ሰፍኖ ባደይ አዝእርት ተከሽኖ በእንቁጣጣሽ ሰብል ታጥኖ እየኋ አበባዬ ሆኖ ጨረቃዋ ከቆባዋ ከሽልምልሚት እምቡጧ ጧ ብላ ከሰንኮፏ ተንዠርግጎ የንኮይ ቡጧ ድንግል ጽጌ ረዳ ፈልቃ ፍልቅልቂት ድንቡል ቦቃ ተንሰራፍታ የአበባ ጮርቃ ታዲያን ብሌኑ የጠጠረ ባሕረ ሐሳቡ የከረረ የውበት አይኑን የታወረ ልበ ሕሊናው የሰለለ አይ አበባ አይደለም አለ አይ እሳት አይደለም አለ ያልታደለ ሰማይ ጨለማ ነው እንጂ እሳት አይደል ብሎ ካደ እቶን በአይኑ እየነደደ ከዋክብቱ እንደ ችቦ በነበልባል ወርቀ ዘቦ ከጽንፍ ጽንፍ አውለብልቦ ደመራው እየተመመ እየፋመ እየጋመ ደመና እንደ ንዳድ ሲነድ መንጸባረቅ ሰደድ ሲወርድ በራሪ ኮከብ ተኩሶ በአድማሳት እሳት ለኩሶ ይሄ እንደኔና እንዳንቺው የውበት አይኑ የሰለለ ሰማይ ጨለማ ነው እንጂ እሳት እኮ አይደለም አለ ያልታደለ። ይቅር ብቻ አንናገርም እኔና አንቺ አንወያይም ለውይይት አልታደልንም እንዲያው ዝም እንጂ ዝም ዝም አበባ እንሆን ወይ እሳት ተጠምደን በምኞት ቅጣት ሰመመን ባጫረው መዓት ዕድሜያችንን እንደ ማጥናት እሳት አንሆን ወይ አበባ በሕቅ እንቅስን ባባ ባከነች ልጅነታችን እየቃተትን ስናነባ ፈራን አዎን ፍቅር ፈራን የነፍስን አንደበት ዘጋን የእድሜ ጠብታችንን ምጥ የጣር እንባችንን ልሳን ልጅነት የለገሰንን በመለኮት የቀባንን በእሳቱ ያጠመቀንን የፍቅር አምላክ በጥበቡ በሥልጣን ያለበሰንን ፈራን አሁን እውነት ፈራን የስሜት እስትንፋስ ነሳን ብቻ ለይቶ ላይለየን በእንፋሎት ላብ እያጠነን አይን ለአይን እየገደበን ወይ አቅርቦ ላያቀርበን በይሉንታ አጥር እያጠረን በአሉ ባልታ እየለየን በይስሙላ እየከፈለን እሳት ሳንሆን ወይ አበባ ተገድበን እምባ ለአምባ እኔና አንቺ አንናገርም ቢያምንም አንወያይም እንዲያው ርጭ ጭጭ ዝም በቃሽ ትዝታሽን ማሪኝ የህልም ህልምሽን ታረቂኝ አይንሽ አይኔን ሙት እንዳይለኝ ሰመመን ተግሳጽ ከሰማ ሙት እንዳሉት ከሞተማ ይድቀረ ሲሉት ከቀረማ ይሉኝታ ካደመጠማ ሲነቅፍ ከታዘዘማ አሜን ይቅር እንግዲያማ ይቅር የወፎቹም ዜማ ይቅር ጨረቃንም አናይ ከቶ ላም አለኝ በሰማይ ብኩን አይጨበጥ ሲሳይ አይቀርም እንጂ ከቀረ ይቅር ሲሉት ከቀረማ አይሞትም እንጂ ከሞተ ሙት ሲሉትን ከሞተማ አማን አልነበረም ያማ በይ መምሽን ታረቂኝ ሰቀቀንሽን ተማጸኝኝ ሰመመንሽን ይቅርበኝ እምትምሪኝ ከሆነማ ማሪኝ ትዝታሽን ማሪኝ ምነው ታዲያን ድምፅሽ ራቀ ምነው ልሳንሽ ረቀቀ የአይንሽ ብርሃን ቀለስ ቃስ የእንባ ወንዝ እንደ ቋጠረ ቃቶ እንደ ተውተረተረ የመከራ የጭንቅ የምጥ ስልባቦት እንዳቀረረ የደም ወዝ እንደ ነዘረ እንደ ተሰቀቀ ቀረ ምነው እምባሽን በጠረኩት
ምነው ወዝሽን በዳሰስኩት ምነው ያይንሽን ወጋጋን ነበልባሉን በቀረብኩት መንጸባረቁን በመቆቁት ምንም እንኳን ባልደርስብሽ ባልቀርብሽ በሐሳብ አንቀቼ በስትንፋስ ተንጠራርቼ ብደርስብሽ ብዳስስሽ የነፍሴን ህዋስ ዘርግቼ የረቀቀብኝ ፈለግሽን ጠረንሽን በምጥ አስትቼ እንደ ጸላት ፋናሽ ግርጌ ገጹን ግንባሬ ነደፍቼ የተሳለም ኩብሽ ትቢያ እሳት አትሆን ወይ አበባ ያለ ፍቅር እንባሽ ላይረባ ያለ ሰመመን ወለባ ቡጡ ካልተንጀረገገ ካልተፍለቀለቀ ቅስሙ የነበልባልሽ የፍሙ የቆባሽ የስልምልሙ የብሌንሽ የመብራቱ የወለፈን ጥርሽ የሳቱ የገጽሽ የቶን ግማዱ የፍላጻሽ የንዳዱ ረይብቃን መቃጠሉ ባይን ወላፈን መለብለቡ ያለ ፈርጁ ያለ ባህሉ እሳት አይጭርሰው በቀልቡ ፍማዝሎ ላይዘልቅ ልቡ አጉል ምን አቀጣጠለን አስቀድሞ ሳያደለን በሰመመን ሟሟን እንጂ በመውደድ ለምልሙ አላለን ድባብ እንደራቃት ቆሌ ባህር እንደገባ ሞሌ እንዲያው በህልም አባይ ገነን ለቅዠት መራወጥ ፎሌ አረ ወዲያ ይብቃን ይቅር ይህ የአይን አዋጅ ብር ትር ወዛ ይወጣው ድብን ር አበባን ሆን ወይ ሳት ተቅበዝብዘን በሐሳብ ምትሃት ለጽድቅ አልበቃን ለኃጢአት ለነፍስ ወይ ለሥጋ ብጽዓት ወድቀን በህልም ዓለም ቅጣት ፈርሰን በሰመመን ማዓት ታዲያ ምን መናገር ያለን ድዲያው ልባችን ዋይበል እውር ነፍሳችን ይንበልበል እስትንፋሳችን ይቃጠል እንጂ እኛማ ተረግመን መቼ መነጋገር ያለን የርግማም ቢሆን ነው አሁን እንጂ ከየት መጣ መሉ ለአንዲት ፋታ ሳንጠቀም በደስታ ጎ በጸበሉ ብርሃኑ በጸዳሉ ላሉቧልታ ለስም ብቻ ለይስሙላ መደለሉ የተደሰትን ማስመሰሉ ለማስመሰል መታለሉ በፍቅራችን መዋሸቱ በነፍሳችን መዶለቱ በፍቅራችን ግፍ መዋሉ እርግማን እንጂ ትርጉሙ ሌላማ ምን ሊባል ነው ስሙ አንቺም የወግ ገባር ሆነሽ እኔም የይሉኝታ ባሪያ የልብን ወስፈንጥን ጮራ ደፍነን ለሐሜት መደለያ የመውደድን ቆባ ኬላ የፍስሐን መጥለቅለቂያ የሊቃን የምስራች በር የልልታውን መታበያ የፍቅረን እቶን ሰንኮፍን የጣር የምጡን ገበያ የነፍስን የርግብግቢት ፍንጭ የመጣችንን ማጥለያ የመውደድን ቆባ ገፈን ሽሉን በአመዳይ ለብልበን ዲካውን በጢሳ ፍነን አውተፍትፈን አድበስብሰን እንገለዋለን ምሰን ቀብርን ከቶ ለእኛ እንዳይታደግ እንዳይብብ እንዳያሰርግ የመውደድን አምላክ ፈለግ ቀብረን በይስሙላ በወግ አልተረገምንም ካልንማ ሞት እንጂ ሕይወት ካላየን ያለ ጸጥታም ድምፅ የለን ባያድለን ባያድለን ያውም ይህ ያልበቃ ብሎን ሞትን እንደ ፍቅር ጸንሰን የወግ የማዕረግ ጣቢ የጉራ መስዋዕት ሆነን መውደድን በስም ገለን በይስሙላ ጢሳፍነን ላፍዳረጎት ፍቅረን ክደን ውቃቢያቸው አምላካቸው ያይብናል እንላለን ይባላል አሁን ይባላል ይታደሏል እንጂ መቼስ እድልን መቼ ይታገሏል መውደድ ለሞት አደግድጎ በድር ወግ ለቁብ ለሸንጎ ለተስካር ለፍትወት ድርጎ ለአደባባይ ይምሰል ልቅሶ ለእውነት ውጦ ለሐሰት ቀምሶ ለይሉኝታ ተለባብሶ አልተረገምንም ካልንማ ሞት እንጂ ሕይወት ካላየን ያለ ጸጥታም ድምፅ የለን ባያድለን ባያድለን አንቺም ከሌላ ጋር ብትዊ እኔም ከሌላ ጋር ብውል በአምሳያ እንጂ ለአንቺው ስዕል የእኔ ልኬ ካንቺ ላይ አልፍ በሌላ አካል አንቺን ለማቀፍ ሌላይቱን በአንቺ አምሳያ የሥጋ ምስሌን ልወጣ የአንቺን እመም በእሷ ሳቢያ በገላዋ አንቺን እያየው በአይኑ አይንሽን እያሰብኩ በጠሮኗ አንቺን እያሰልኩ በአካሏ አንቺን እየዳሰስኩ ስምሽን ከስሟ እያሳከርኩ በስትንፋሷ እያነበብኩ አንቺን በእሷ ውስጥ ካቀፍኩ በማጸኗ አንቺን ከጸነስኩ በሰው ቅርጽ አንቺን አንጬ በሰው ጭንቅ አንቺን አምጬ እሷ ያቺ ቋቱንችኝ በሥጋዋ አንቺን ሰጠችኝ እያየሁ እሷን ሳላያት እያቀፍኩ እሷን ሳላቅፋት አንቺን አይቼ በእሷ አካል አንቺን አቅፌ በእሷ አምሳል እያየሽው የግፍግፌን በሰው ኃጢአት መዋለሌን
ፍቃድ ጌመት ተከመን በሰው ስጋ አንቺም ማቀፈን ምነው ደርሶብሽ አይተሽው የኔን ግፍ በሰው ለሹ የፍትወት ግብር ልትከፊ የፈጸምኩትን ፈጽመሽ በሰው አካል እኔን አቅፈሽ በሰው ጭንቀት እኔን ጸንሰሽ መውደድን ለወግ ማገዱ ፍቅረን ለቧልት መካዱ ላንደበት ደስ እንዳለን ለይስሙላ አስመስለን ውቃቢያቸው አምላካቸው ያይብናል እንላለን አልተረገምንም ካልሽማ ሞት እንጂ ፍቅር ካላየን ያለጸጥታም ድምጽ የለን እሳት ሳንሆን ወይ አበባ ዘር ነስቶን ለወግ ለባ ፍሬያተን ለወሬ አለባ ለጉጉት ሽል ስናደባ አበባ እንሆን ወይ እሳት ተስለምልመን በእውነት ፍርሃት ሳንኖር በሞት ሕይወት ስጋት ወይ ሳንሞት በቁም ሞት ፍትሃት ተይዘን በሐሳብ አታምጣ በአይነ ግሩት የቁም ስቅልጣ ከቶ ሳያሸት ባጨጨ ላይጠጣ ባመነጨ ላይፈጠር በተቀጨ የኛን ከቶ አይወለድ ጽንስ አፍ አይነካው የጽላት ጥቅስ የህመም የሰመመን ውርስ የኛን ሾላ በድፍን ቅርስ እኔና አንቺ አንወያይም በሞት አፍ ብናገግምም በምጦር ብንሰበርም ዝም እንጂ አንነጋገርም አንናገረው የለንም ምኞት ብቻ ነው የሚርበን ላናገኘው ላያጠግበን እጣችን በጣር ታግሞ በዘላለም አረመሞ እሳት አንሆን ወይ አበባ እንዲያው በልብ የምጥምባ ተከናንበን ስናደባ ተሸሽገን ስናነባ አይኔ አንቺን ያንቺ አይኔን ሲስብ ለአይነ ስጋሽ የጧፍ ምግብ ላናገኘው ላንጠግብ ያቺ እኔን ያቺ አንቺን ሲያርብ ልጅነትሽን ሳታካብች እድሜሽን ምን ሳሰሪበት አባከንሽው ባከንሽበት ልጅነቴን ሳላካብት እድሜን ምንም ሳልሰራበት አባከንኩት ባከንኩበት እግዚአብሔር የሰጠኝን እድሜ ሲንጀባረር አጣጥሜ አበባዬን ላቤን ወዜን የልጅነት ቆባ ቁቤን ምናረኩት ምናረክሹ አባከንኩት አባከንሹ ባከንሽበት ባከንኩበት ተስፋና ምኞት ለጸጋሽ ማጠንቱን ብቻ ሳውቅበት ነፍሴን ሰነፈሽ ነፍሴን ለነፍስሽ መስዋዕት ግዳይ ስጥል ባደኩበት ስሞገስሽ አሌሉያ ለድርባይሽ በሰገድኩበት ሳንፈጠር በሞትንበት ሳናብብ በረገፍንበት ሳንጠና ባረጀንበት አበባ ወይንም መሳት መሆኑን ብቻ አጣንበት ታዲያን እንደኔና እንዳንቺው የውበት አይኑን የታወረ ሊናው የከረረ ባህራ ሐሳቡን ያልታደለ የውበት አይኑ የሰለለ ሰማይ ጨለማ ነው እንጂ አበባ እኮ አይደለም አለ ያልታደለ ሌት ከዋክብቱ እንደ ጸደይ አጥለቅልቆን በቀያደይ ሰማዩ ስጋጃ አጥልቆ ተሽለምልሞ አንጸባርቆ ፈክቶ አሸብርቆ ደምቆ ባዝመራ ባጥቢያ አጸድ ሰፍኖ ያደይ አዝእርት ተከሽኖ በእንቁጣጣሽ ሰብል ታጥኖ ዮሃ በባዬ ሆኖ ጨረቃዋ ከቆዋ ከሽልምልሚ ጥምቡጧ ጧ ብላ ከሰንቆፏ ተንዠርግጎ የንኮይ ቡጧ ድንግል ጽጌ ረዳ ፈልቃ ፍልቅልቂት ድንቡል ቦቃ ተንሰራፍታ የአበባ ጮርቃ ታዲያ ብሌኑ የጠጠረ ባህራ ሐሳቡ የከረረ የውበት አይኑን የታወረ ልበህሊናው የሰለለ አይ አበባ አይደለም አለ አይ እሳት አይደለም አለ ያልታደለ ሰማይ ጨለማ ነው እንጂ እሳት አይደል ብሎ ካደ እቶን በአይኑ እየነደደ ከዋክብቱ እንደ ችቦ በነበልባል በወርቀ ዘቦ ከጽንፍ ጽንፍ አውለብልቦ ደመራው እየተመመ እየፋመ እየጋመ ደመና እንደ ንዳድ ሲነድ መንጸባረቅ ሰደድ ሲወርድ በረራ ኮከብ ተተኩሶ ባድማሳት እሳት ለኩሶ ይሄ እንደኔና እንዳንቺው የውበት አይኑ የሰለለ ሰማይ ጨለማ ነው እንጂ እሳት እኮ አይደለም አለ ያልታደለ ፍቅር ብቻ አንናገርም እኔና አንቺ አንወያይም ለውይይት አልታደልንም እንዲያው ዝም ምዝም አበባ አንሆን ወይም እሳት ተጠምደን በምኞት ቅጣት ሰመመን ባጫረው ማአት እድሜያችንን እንዳማጥናት እሳት አንሆን ወይ አበባ በህቅ ንቅስን ባባ ባከነች ልጅነታችን እየቃተትን ስናነባ ሳንፈጠር በሞትንበት ሳናብብ በረገፍንባት ሳንጠና ባረጀንባት
አበባ ወይንም መሳት መሆኑን ብቻ አጣንባት። ላሳምነው ገብረወልድ 1998 4 ኪሎ 1960 4 ኪሎ። ውድ የቻናሌ ተከታታዮች ዛሬ እጅላችሁ የቀረብኩት ግጥም ይሄን ይመስል ነበር። ስለተከታተላችሁኝ እጅግ በጣም አመሰግናችኋለሁ። በቀጣይ ቪዲዮዎች እንገናኛለን። እስከዚያው ድረስ መልካም ቆይታን እመኝላችኋለሁ። ቻናሉን ሰብስክራይብ ማድረጋችሁን ቀጥሉ። ተመሳሳይ ቪዲዮዎች፣ አስገራሚ ታሪኮች፣ ዜናዎች፣ ጥቆማዎች እንዲሁም ጣፋጭ ግጥሞች በዚህ ቻናል ላይ ቀርቡላችኋል። አላየድሪባ ነበርኩ። መልካም ቆይታ።